ሰላም ሰላም፣ ውድ የቻናላችን ተከታታዮች ሰላም ብለናል። ሁላችሁም እንደምናችሁ፣ እንኳን ደህና መጣችሁ፣ ቻናላችንን ተቀላቀላችሁ፣ እንዲሁም ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ዛሬ ልዩ ዜና ያው እንደምታዩት ይዘንላችሁ የመጣ ነው። አዎ፣ ቤል ለመስራት የተመዘገባችሁ ሰዎች ለእናንተ ነው። ማስታወቂያውን ያወጣው እንግዲህ አዲስ አበባ ከተማ አስተዳደር ነው። በዚህ መሰረት እስቲ ቀጥለን ማስታወቂያውን እናንብብ አብረን። ቀን ሚያዚያ 4/2016 ይላል። ትንሽ 2 ቀናት ያለፉት ማስታወቂያ ነው። ማስታወቂያ በአዲስ አበባ ቤቶች ልማት እና አስተዳደር ቢሮ ከዚህ ቀደም በ7/30 በማህበር ለመደራጀት ተመዝግባችሁ ስማችሁ ከዚህ በታች የተዘረዘረ የ20/80 እና የ40/60 ተመዝጋቢዎች ከሚያዚያ 8/2016 ጀምሮ ባሉት ተከታታይ 5 የስራ ቀናት ውስጥ አዲስ አበባ ቤቶች ልማት እና አስተዳደር ቢሮ 6ኛ ፎቅ የጋራ መምሪያ እና ህብረት ስራ ማህበር ዳይሬክቶሬት ዘወትር በስራ ሰዓት በአካል በመገናኘት ሪፖርት እንድታደርጉ እናሳውቃለን ይላል። ማሳሰቢያ፣ ቀደም ሲል 70% በባንክ አካውንት ገንዘብ አስገብታችሁ ከሆነ የባንክ ስቴትመንት ይዛችሁ መቅረብ ይኖርባችኋል። 70%ቱን ገቢ ያላደረጉ ከሆነ ለተመዘገቡበት የቤት አይነት ከሚያዚያ 8 ጀምሮ ባሉት ተከታታይ 5 የስራ ቀናት ውስጥ ገንዘቡን በቀድሞ የ40/60 ወይም የ70 የቤት ቁጠባ አካውንት ላይ ገቢ በማድረግ እና ስቴትመንት ይዛችሁ በመቅረብ ብቁ መሆኑን በአካል ቀርበው ማረጋገጥ ያስፈልጋል ይላል ማስታወቂያው። እንዳያችሁት ነው ይሄ ማስታወቂያ። ያው በ7/30 ለማህበር ቤት ለመስራት ለተመዘገባችሁ ነው ማለት 20/80 እና 40/60 ቀድሞ የነበራችሁ ከዛ ወጥታችሁ 70/30 በሚል የተመዘገባችሁና የተደራጃችሁ ነው። ስም ዝርዝራችሁ ቀጥለን እናቀርባለን፣ በዝርዝር ቀርቧል። እናም ይህንን መረጃ በደንብ በደንብ ተመልከቱት። ከነገ ጀምሮ ነው ይህን ነገር ማድረግ የሚገባችሁ። ስለዚህ ይህንንም ማስታወቂያ እንዳያችሁት ለሚመለከተው ሰውም ለእናንተም እንዲደርስ ይህንንም ይቅርታ ለሚመለከተው ሰው ላልሰማም እንዲደርስ ይህንን ቪዲዮ ሼር ላይክ በማድረግ እንድታሰራጩ እያልን ወደ ዝርዝሩ እንቀጥላለን። አዎ እንደምታዩት ነው። የስም ዝርዝር በተራ ቁጥር ተቀምጧል። የአካውንት ቁጥር ተቀምጧል። የቤት አይነት ተቀምጧል። በሶስት አይነት መልኩ ነው የተቀመጠው። በነገራችሁ ላይ በባለ አንድ መኝታ፣ ባለ ሁለት መኝታ እና በባለ ሶስት መኝታ ተብሎ ነው የቀረበው የቤቶቹ ዝርዝር። በእያንዳንዱ ቤት የተመዘገበው ሰው መመልከት እንችላለን። ለምሳሌ በባለ አንድ መኝታ 21 ሰው እንደተመዘገበ ያሳያል። ከታች ደግሞ ማየት እንችላለን። በባለ ሁለት መኝታ 80 በላይ ሰው ነው የተመዘገበው። እስቲ ይህንን ዝርዝር ተመልከቱት። እንደምታዩት ነው ከላይ ሰለሞን መከተ ይላል። የአካውንት ቁጥር ጠቅሷል። በባለ አንድ መኝታ የኔ ጌጥ ደሳለኝ፣ እንደዚሁ የባንክ አካውንት ባለ አንድ መኝታ እያለ ሁሉንም ዝርዝር እንግዲህ ወደታችና ወደ ላይ እያደረግን እናሳያችኋለን። የዚህንም ቤት አጠቃላይ የስም ዝርዝር ማየት ከፈለጋችሁ ዲስክሪፕሽን ላይ በማስቀምጥላችሁ ሊንክ ተከትላችሁ ዝርዝሩን ማግኘት ትችላላችሁ። ስለዚህ ተመልክታችሁ 21 ባለ አንድ መኝታ ቤት ተመዘገባችሁ ሰዎች በተጠቀሰው ማስታወቂያ መሰረት ከነገ ጀምሮ እንቅስቃሴ እንድታደርጉ እያለን እስቲ ወደ ባለ ሁለት ደግሞ እንቀጥላለን። እንደምትመለከቱት ነው ከ65 ይጀምራል። ከባለ ሁለት ተብሎ ከጥላውን ረዳ አለሙ ጀምሯል። የአካውንት ቁጥር ተጠቅሰዋል። ባለ ሁለት መኝታ እያንዳንዱ ሰው ከነ አካውንቱ ተጠቅሷል። እዚህ ላይ እንደምታዩት በባለ ሁለት መኝታ 81ኛው ድረስ አለ። በባለ ሶስት መኝታም እንደምታዩት ነው ከአንድ ከእህተ ኢየሱስ አለሙ ጀምሮ አካውንት ቁጥር እና ባለ ሶስት መኝታ እንደሆነ ይጠቅሳል። እያንዳንዱን ቤት ማየት ይቅርታ፣ እያንዳንዱን ዝርዝር እስከ 16 ነው ይሄ ማየት ትችላላችሁ። እያንዳንዳችሁ እንግዲህ ስማችሁ እዚህ ላይ የሰፈረ ሰዎች ካላችሁ ይመለከታቸዋል ማለት ነው። በነገራችሁ ላይ አንድ ደግሞ ላስገነዘባችሁ የምፈልገው ነገር ይሄ ዝርዝር እንግዲህ አንዳንድ ክፍት ስህተቶች እንዳሉት መረጃ ደርሶኛል። በተለይ አንድ ሰው የነገረን አለ ባለጣ ከዚህ መሀል ነው። አካውንት ቁጥሩ በትክክል እንዳተጠቀሰ ገልጿል። እና ለምሳሌ የአካውንታችሁ ተሳስቶ ሊሆን ይችላል። ያው በኤክሴል ሲሰራ የተሰረዘ ወይ የተደለዘ ሲለዋወጥ ምናልባት ስምም ላይም እንደሁ በስም ደረጃ እንኳን የተለያየ አንዳንድ ልዩነት ሊኖር ይችላል። ስለዚህ በአካውንት ቁጥራችሁ ወይም በስማችሁ እንዲሁም ደግሞ ባለ አንድ ከሆናችሁ በባለ ሁለት፣ ባለ ሁለት ከሆነ ባለ ሶስት አይነት ምስቅልቅል ነገር አለው የሚል ነገር አለ። ነገር ግን
በእርግጠኝነት እዚህ ጋር እናንተን ሊወክል የሚችል የሚቀራረብ ነገር ካለ የእናንተ እጣ የእናንተ እድል መሆኑን አይታችሁ የበለጠ ማጣራት አድርጋችሁ እንድቀጥሉ ነው ምን ማሳስበው። ስለዚህም ለዛሬ እንግዲህ ይዤላችሁ የሄድኩት የመጣሁት ይህንን መረጃ ነው። እንደነገርኳችሁ ሙሉ ዶክመንቱን ማግኘት ከፈለጋችሁ ዲስክሪፕሽን ላይ በማስቀምጥላችሁ ሊንክ ተከትላችሁ ማግኘት ትችላላችሁ እያልን ለዛሬው ለማብቃት በመጀመሪያ ቻናላችን ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ። እንዲሁም ይሄ መረጃ ለሌላም ሰው ለሚመለከተው ላልሰማ እንዲደርስ ላይክ እና ሼር እንድታደርጉ በመጋበዝ ነው። በሚቀጥለው እስከምንገናኝ ድረስ ሰላሙ ነው።